قبل باتو فانو نايس دناده اره انت بعد ده يا ملك አልተሻለም ዲያ በቀደም ደበደቡኝ አለከ በቀላል እኮ ነው ቶሎ ዳነ አ ቀላል ነው ትንሽ ምን ማለት ነው ወንድና አይዞ ባ አይደለም ቆይ ነው የምለው ተክራላ ሰውነት እኔ እንደው አንድኛውን አይ አሁንማ ምን ድኛ አታይም እንዴ ቀላል እኮ ነው እንትን አይ ባለፈው ትንሽ አዎ ነገሩማ ዱላ ስለሆነ ትን ቅጥቅጥ ነው በቃ ቀላል ነው አረ እንደው ቁስሉም ተገጋለልህ እንጂ ለቆ አንድ ጊዜ መጥረቢያ ነው ብዬ ነበር አይደለ አይደለ እንትን ብሎ ተሰፍቶ የነበረው ቀላል እኮ ነው እንትን አለ ትልቅ ሆነ እንጂ ክፍተቱ ቀላል ነው አሁንማ ይሄንን አሁን በቃ ድኜ አስፈትቼ ስራ ልገባ ጥሩ ስማ አይው መቼም እንግዲህ እኔ እንደማቀው እንደው መሸሽም እንደማሸነፍ ይቆጠራል ይባላል አረ አዎ ሂድ አትጋፈጥ እኔ አይደለሁም እኮ እድሌ ነው እድሌ ነው ስማ ግንባር ነው ግንባር ነው ምን ያው ቀላል ዱላ ምን አጋጥማል ጥሩ ደህና ዋል አይዞ ደህና ዋል በቃ አሁን አስፈትቼ መግባት ነው አይዞ አይዞ እንደው ምራቱን ያንጣለት እኔማ እንደው አንዳንዴ እንደው ወንድነቱም እንደው ይረሳዋል እኔ ብሆን አሁን ይኸው እንደው የወንድ ልጅ በር ማጣት ነው አያዝ ደስ አይልም አያዝ ደስ አይልም ጋር ደስ አይልም አይዮት ምንቃ ጋር እዩ በሰላም ነው አድሮ አላለም ጋር አሁን ይሄ ግን ትክክል ነው አቆራረጡ ወፎቹን ለበሽካቸው እንደ ጋር የለም አዴት ማለት አዴት ማለት ጨረሳቸው አይ ጨረሳቸው ኳስ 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 ማጥሩ ኳስ አፍሪካ ጉዳ ፈላ አፍሪካ ጉዳ ፈላ አይ አፍሪካ አይ አፍሪካ አይ አፍሪካ የቤት አባ ዛሬ ደሞ ከነ ቤቱ ምራሱ ትበል አይ መጣ ግቢ ትንሽ ልቆይ አረ ባኮት ሊግቡና ቁርስ አቆት አድርጉ ቆይ እበላለሁ ትንሽ ቆይ ግድ የለሽ ትንሽ ልቆይ አሁን እኮ ካላሳሰብኳቸው የቤት ክራይ አሳልፎ ሌላ ወር እኮ ይመጣ ይሄን መነጽር ከገዞዲ ጻራይ ተለውጣለሁ እህ እህ መነጽር ልጅ የከፈለን ያልከፈለ በዚህ ካለየዋቸው ለቦርባሬ ለጀርጃሬ አለክትሪኩ ሁሉ የፈለኩ የታጎለበሱም ይሄን ጀምሮ አቹዋር ካለፈች እኮ ሌላ ወር መግባት አይደል እኔ ምን እናጂ እንደሪ ነገርማኝ እ ይሄንን መነጽር ከገዙ ደርሶ ለብቻ ምኝታ ለብቻ ምግብ አምጥቷል እስቲ ግን እንደ ያለ እስቲ ግን ግን እጂ ግን እኔ ማለባለ በቃ ግቢያ እንዴ የየሾለኩ ሲሄዱ በዚህ እኮ ሁሉ ጫርቦ እኮ ነው አሁን በተለየ በርባሪ ወርባሪ እኮ እንደዚህ መሳብ ጀምሯል ቤት ክራክ ሽሽት ታዲያ ዘበኛ የተቀጠረው ሄድ ይጠብቅ አይደለም እንዴ ሲመጡ ይነግሩታል ጋብታ ቁርስ አያደርጉ እስቲ ምን አለበት ብትገቢ እጂ እስቲ ግቢ ለምን አትገቢ እንዴ ቤቱ ራቀሽ እንዴ ያው ግቢ እኔ ማገባለሁ ከቤት ከሄድ ይላል እኔ ስራ እየሰራሁ ባርባሪ ባርባሪ ደናደሩ አንተ ባርባሪ ደናደሩ አቁ ሰላምታው መጣም ቀረም አይጠቅመኝም ባርባሪ የቤት ክራት ከፍልም እንዴ? ዴማ ጉዳይ አይደለ እንዴ? በጣም ማሰብበት ጉዳይ ነው አስተውሽዋል። ሶስት ቀን አለፈው እኮ። አዎ የራሴ ጉዳይ ነው ትንሽ ለመድሃኒት ብራ ወጣውና በዛ ትንሽ አጥሮይ ነው እንጂ አስተውሷል። ሳይ ወርዋሪ አንተ ሆድ ውስጥ ሙጃ ነው እንዴ ያለው ወርዋሪ እንዴት ነው ለጋ ጠባ ሆስፒታል? አጋጣሚ ነው። ስማ ዛሬ የመጨረሻ ክስ ነው። እሺ። ያንተ ሰላምታ መጣም ቀረም ለኔም ለራስህም አይጠቅም። እሺ ደራ Thank you.
ደናደሽ ምጥ ይየለ ዛሬ ለማንተ ሆነ ይሄ ቤት ተጠፋ ትንሽ ምፋስን ታይ ብዬ ነው ምጥ ይየለ እሺ እንዳልክ ለማንኛውም ደና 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 ወልሽ ደናደሽ ደና ነሽሽ እግዚአብሔር ይስጥ ማነ አቤት ወዴት ነው ወዴት ማለቴ ወደ ውጪ ነው ማለቴ አንተ የቤት ኩራይ አትከፍልም እንዴ እንዴ እንደገና እንደገና ከፍያለሁ እንደትናንትና ለማን እንዴ ለባለቤት ወጥ ነው ኮረንት እንዴ ቤቱን ያከራየው እኔ ለምን ነው ለሷ የምትከፍለው እንዴ ጠየቁኝ ሰጣቸው ነው ባንዲ ቤቱ ስለ ታራዶሮ አለ ኮረንት እንዴ እኔ ቤቱን ያከራየው እኔ ለምን ነው ለሷ የምትከፍለው ተው ኮረንት እቺን ጠጋጠጋ ብትተው ይሻላል እቺን ጠጋጠጋ ኮረንት እሷ ጋር ምን ወሰደ ኮረንት እኔ ምን ወስደኛል ዝም ብሎ ወስደኛል እንዴ ብትጠነቀቅ ይሻላል ኮረንት ነበርኩም እንዴ ላጣባ ልብስ ለሰጣት እዛ ሄጄ ነው እዚ አሁንም መልካ ምን ምን ያሰብኩ አይ ምንም አይ በቃ ቁልፉን ይምሎ ይሰውዬ ኮዲቃቸው ሳይበላሽ አይቀር ሰባቴ ነው እኮ የሚያመላልሳቸው ወይ አልማራቸው ወይ አልጨረሳቸው እኔም እንደ በማጠብ እንደው ሰለቸው ምን እንጀራ ማ አይደለም ማረ እንደው ማን ጋረድ አንተ ጋረድ ጋረድ ልብ ይውለቅ አንተ አይደለም እንደ መጣረው ወሩኝም ይሄ ይሄ ማነው ኮረንት ሰራተኛ አሁን ወንጫው ሰዓትም አይደለም እንግዲህ መምጫው እንደሆነ አው ሲመጣ እንደሌት እንዲመጣ ነገር አልመጣስ ምን ልበለው አመዳ ልበለው ካልመጣ ማመን ትለዋለህ? ሲመጣ ቤት እንዲመጣ ነገረው።
سلام وين سلام سامونا اللهم انجي بادام بتاشتوال عايزو اتنين بادام بارجياش اللو اتال عايزو زاري مقال بزني تاتقو لفسي اللي نمهين بادام باش تشتاني اش طولم يفلقنو ايه نقر دم نو لبار او دم نو بي يا من دم ويكو بوكسينيانو اتلالو ادمالو زرالو لك ساعت ميفلقنا فتن اقاج عدلو ادمالو ومتادلو
ከኔ ባንድ ጥፊ በቃራ ጥፊ ብለው ተዘርሮ ቢተኛ ደሞ ወዴ ና ናንዴ ቋቋይ ምጣዱ ቴሌቪዥኑ እንደሁሉም ቀጥ አይመሰለ አድማ ነው ካንተ ለነጠል እስኪ ምን ችግር ምንም ችግር የለውም ይሰራል እንዴ ታላ ነው ማን ኮረንቲ ሰራተኛው ኮረንቲ አዎ ታገኘኩ እየሰራ ነው አዎ እየሰራ ነው አነጋገርኩት አነጋገርሽ ምን አልሽ አሁን የቤቴ አባት እንደው ምን ያህል ብንከፍለው ነው እሱ አልከፍልም አልከፍልም በቤት ኪራይ ይጣጣል በቤት ኪራይ ነው የምጣጣው አልከፍልም የለኝም ከታ ማለት ነው ለኪስ ሲፈልገው እንደሆነ የምን ኪስ በቃ በቤት ኪራይ ይጣጣል እንዴ ምን ነካሽ እንዴ አይ እንዴ አንቺ እንደዛ ለተደራት እንደገኝ እንዴ ከት ይመጣል ገንዘብ ታዲያ ለኪስ ሲፈልገው እንደሆነ ገንዘቡን ምን ይጣጣል የምን ኪስ ነው በቃ በቤት ኪራይ ይጣጣል ታላንቺ ምንድን ነው ወይ እንዴዚህ ማን ለተባልግ ሰው ሰራተኛ አታበላሽ ባክሽ እንዴ ሰራተኛ አታበላሽ ምን ወፍት ቤት ነበር እንዴ ምን ማለታችሁ ነው ምን ማለታችሁ ቆጣሪ ሳታዘፉ ልታስተሩ ነው እንዴ ኮረንት ባልበላ ሳታዘፉ ነው እንዴ በቃ በቃ ምን ነው ያዘ እንዴ ያዘ ይዛልኩ ከዚህ ዶሮ ወራድ ዱቄት ውስጥ ተጨመረኝ ይስቃሉ እንዴ አቤት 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 ነዳኔ አለ እንዴ ይሄን ላዱቄት አንቺ ደግሞ ሳት ከዚህ ምታስቀምጡ አይደል ልጆን ይያው ሳይታሰር እኮ ነው በቃው መብራት ቆጣሪውን አጠፋለሁ ግባና ስራ ቆጣሪ ተፈልኛ ከዚህ ሰራለሁ እንኳን የመብራቱን ቆጣሪ የውሃውን ቆጣሪ ብታጠፉ ከዚህ በኋላ ገብቻል ሰራ አይዞ አሁን የሚጠፋው ነገር ግብና አጠፋት ይለኝ እኔ ባልቦላውና ውሃውን አጠፋለሁ እሺ አታም እንዴ ለሁለት ቂጣ የሚሆን እኮ ዱቄት ነው ይባከል ሂዱ ግቡ ናስኪ ሂዱ ግቡ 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 ታጠፍኩት አዎ ታጠፍኩ ዛሬ እኮ ነው ያጣ ዛሬ ምን አንያ አዎ ይሄ ነው ምጣዱ ምጣዱ ይሄ ነው ይሄ ለማቀስቀሻው ደግሞ ደምሶ እንደው ደሞ ተር ዝም ብሎ ነው የሚጫው ምጣዱ ሄሎ ምንድነው የሆነው አለ ያሉት ምንድነው አንዴ ይበራል አንዴ ይጠፋል አሁን እንኳን እየጋጋኩበት ነው አዎ እሺ ፒንሳ የት ነው ፒንሳ ወይ ወጭ ውጭ አይቻታል ውጭ አዎ ቲሼ ልጅምታ እሺ እሺ አንዴ ይጠፋል አረኑሉ ዳቦ ይሄ ነገር ዋናው ችግሩ ሃይ ሲጨምር ምንም ሲቀጥ ምንም የቀደመው ኮነ ንጋጋ ያለቀ ይሆናል ሰው ወገዛይ እንዲሰቀጥላል ለከን አንደው ችግሩን አግኝተው አግኝቻለሁ እኔም እኮ ግራ ያገባኝ አ መብራት እንትን መጨመርና መቀነስ የኃይል መጨመርና መቀነስ ነው ሌላ ምንም ችግር የለም አዎ አዎ ወሽ እንግዲህ ከመስራተ በፊት ለማንኛው ቢበስልም ባይበስልም ውስጥ ያለውን ቂጣ ነው ያውጡ ምን ነው ይላል አዱስ ቂጣ
አንዱ ቢታላ ነው እንዴ? አሁን አለቀቀው እንዴ? ምንም የፓውል ሲጨምር እና ሲቀንስ ልዩነት ያመጣል እንዴ? ፓውል ሲቀንስ ካለው ነገር ላይ አንድ ይቀንሳል ማለት ነው። አሁን እንዴ ታዲያ ይቀንሳል? አዎ ይቀንሳል። ሲጨምርስ? ሲጨምርም ያው እንግዲህ አልፎ አልፎ ታለው ለመስተካከል ይቀንሳል። ያው ሲጨምርም ይቀንሳል። ወይ ኮረንቲ እንዴት ነው ነገር? ወክደል What's up? ሽብ ይማለን ነው ምን እና መጫከነብ? አረ ተይ እንደው ግዴለሽም ተይ አረ ባክን አትቸኩል። አረ ተው ሰው እንዳይን ብቻ በኋላ ነው አትቸኩል። ታያለሽ እንዴ የሁሉ ቤት ተከራይ አሰፍስፎ የሚያዩ ማን ነው? እኔን እኮ አይደል ማንችን ነው እኮ እንዴ አሁን ማንም ልብ ብለሽ እንደሆነ ያ ቀይ መላጣ ጎረምሳ አንዷን ባንዷ አጭር ለባሽ ረጅም ለባሽ ቀይ ተቆጥ ታይም ያንጋጋ ይወየገባ የምንኛ እንቁልለጫችሁ ነው ግድ የለም አትቸኩል። ምናልባት ሰው ከመጣ ድንገት መጥፎ ነው ስላል እንጂ ጥሩ ነው። እሺ ብለሽ አሰብ አትቸኩል ያለ በኋላ ነገር ጋር አለ ጋር አቤት የግቢውን በር ወዲህ መጣ ወይስ እዛ ሌላ ሰው አቆም
انتنا زاف زفلني چماقلني ترا بلاي نو اسوا زاف زف يچماق سرانا سلام انت باجه تنسا ارگل يله دورو يله گدرو کو بادارك دو سلام بكرك مجي ايش ايش لا شدني کو بلو نو گاش ايش تسويش سرانا عرفاتو اسو گود بزاف يمن اطرايتون نو جي هاي بيتو سلام نش سلام حاضر لهم دي زاري وين ينورالو كوبيه نبران متاتي كاتريلينغ متكي بيت لبس قايا يجري موطاتي كنغوري متشاتوال غتني عندك بوكس عندك ها لا يكفي صونا بيت صون لي كابسو انا لفازرنا لمازال مستجلي نو انتم تتغني لي متشال سراتنيوم مالتشال اندي አራይ ፍፉት አይ ወጣች ወጣች በቃ አዲስ ሰራተኛም ካለች ሷም ጨምራቸው ያው አራሰው በምን ደሞ ተዋወቁ ባክ ይግባባሉ ሰኛ ስማ ቦክሰኛም ስለሆነ ቀድሜ ያለው እንዴ ለእናንተ መኖር ያው ለኔ ሞራል ነው አደራ ሰላም ደራራችሁ ታረስ ሰላም ጂሚያለሽ እንዴ? ኦጄ? ሰላምሽ? አሎ አሎ። አንቺ ሰላምሽ እንዴ? ታረስ አፈሽ እንዴ ነው? ከነጎዲያ የሚመቻችሁ ከሆነ ልጋብዛችሁ አስቤ ነው። ምግብ ነው? ሰርግ ነው? ምን ምግብ ነው? ምግብ ብቻ እንዴ ይታያችሁ? አረ ምንድን ነው? ምንድን ነው? ጨዋታ አለ መሰለኝ። ከነጎዲያ ቦክስ ስላለብኝ ያው ቦክስ ብሪኮናችሁ እንድትገኙልኝ ነው። አዎ። ምን ልጀምር? አረ ቦክስ እንትራለ ለሞራል ነው እንድንደግፈው ችግር የለም እንዴ እሺ ያው ለሞራል እንድን ባይዘይ ፋሚሊዎቼ ባክ ተራ አንጠብቅ ፋሚሊዎቼ በጣም ወያ ነው ይወጣል በጣም በተለይ ታናሽ ልጅሰሬ በጣም ኦኬ ነገሽኛ ከዚህ ፊት እና ከነጎዳ ፍሪስ ከሆነቹ አቴን ልታደርጉልኝ ነው ያው እናንተ ካልቸኩላችሁ ተጋጣሚን እስከ 3 ዙር ድረስ አቆየዋለሁ የሚቸኩል ካለ አንደኛው ዙር ላይ ያው ቻሉዋል አራ ድራማ ነው እንት ተከታታይ አረጋው አይ ቦክስ ነው አረፍት ስለሆነ ብዙ ዙር ብትሄድ ምንም አይደለም ቆይ ያው አንዳንድ ይበቃቸዋላ እኔ በቃኝ ለሱ አራት አሁን ማለት ፋሚሊዎች ሳይመጡ ኦኬ ኦኬ አንተ ግን ማዘር በየበልጡ በጣም ደስ የሚል ኦኬ ግን ቢዘነት ለአንተ 2000 ወይኔ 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 አንተ ቁልፍ ነው ምን ቁልፍ ነው ብሎ መናራጁ በቃ ወጣ በቃ ايه بنا لاسو يا سوش انت بيت تسطوا له يعني انا زست سلام جنانو الله لا ليه ده انت
አንተ ሰውዬ ለምን አንጠይቀው እንዴ? ባሮጃችንን ነው እንዴ በሽተኛ ነው? ባክህ ነኝ እኔ። እንደዚህም ባንዲዝም ስሙ ነው ያቋልና ነው ዝም ብለ ነው ደነ ታምም እንዴ? ታዲያ ነው ውጦ እኮ ነው የጠፋው። ምንድነው እናንተ? ምንድነው? ደናሽ ደናሽ አጠብሽ? አዎ ጨረስኩ። አይ ቆንጆ ምን ሆናችሁ? እንትና በሽተኛ ነው ወይ ታፈር ልብላ? እኔም ልጠይቀው አንተ ዛ በቃሬ ዛ ጤናን በሳ አራር ጠይቀው አጣፈስ ነው እንዴ? አረ አይ ቆቁኝው ነበር ወይ መቋቋ? አይ በፈጠራችሁ ግን እናታችሁ እዚያ አልጋ ላይ ከወደቁ ዛሬ ሁለተኛ ቀኔ ነው ማለት ወይ ሁለተኛ ቀን ሳምንት አልፈዋል ዳኛው አላየለኝም እንጂ ጓንት ውስጥ ብረት አድርጎ ነው የመታኝ። ግን በፈጠራችሁ ሳትደብቁ ንገሩኝ። አታውሽኝ። በፈጠራችሁ ብቻውን ነው የመጣኝ ወይስ ደጋፊዎችም ጭምር ነበሩ? ብዙ ናቸው። ብዙ ናቸው። ለዚህ ነው ያበጣው። አይዞ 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 አይዞ። በስማሙ ተረጋጋ። አይዞ። በፈጠራችሁ በእናታችሁ በእናታችሁ ሁላችሁ በእናታችሁ እኔ አልመጣሁትም። አይ ወይ ይሁን ሱቶና እንዴት እንዴት ነው የሚያደርገው? ወይ ማረክ እንዴ ያዞረኛል። እኔ ብዥ ማለት ካፈት ግብ ይለኛል። ምንድነው መሬት ለመሬት የሚያርመጠመጥ? ምን አይነት ሰው ነው እንዴ? በትር ሰዓት እባብ ነህ እንዴ? በቃ እኔ ጋር አለ። እሺ እሺ። ወይ እንዴ ይዞ ተመግባቱ ታፋራ መነገሩ ማን ነበር? ምን መታ ማን ነው? ቆይ ቆይ እንዴት ነው እየተሻለ ነው? ደግሞ ከኔ ጋር ምንም ማለላው እንኳን ለውጥ አለ። ለውጥ አለ። እስ
አስቸኮለው ይደም አይደርስ እኔ ምን አንዳንድ ነገር ልንጠይቅ ነበር እኔ ልጠይቆ ጠይቆ እንግዲህ መጠየቅ ነው ጨጓራ ሲጀምር እንዴት ነው የሚያደርገው ጨጓራ ጨጓራ ሲጀምር አይ መድኃኒት ጨጓራ የዛሬ 4 አመት ይዞኝ ነበር ጨጓራ የዛሬ 4 አመት ጨጓራ ይዞኝ ሲጀምር በቃ ጨጓራ ያቃጥላል ደረት ልብ ነው ወዲህ ያቃጥላል ጀርባ ያቃጥላል እሳት በቃ እሳት እሳት ነው የሚሆነው ለሱ እንደግሮ ምሉት አንድ ሆነ ማለት ያሳየው ማለት ስሙ ሰር ነው ገና እንደጀመረ ስሙ ሰር ነው እጅ ይታየኛል ደማነስ ያው ደማነስ ተቀላችሁላችሁ ደማነስ ነው ዛሬ 3 ነው 2 አመት ደማነስ ይዞ ነበር ደማነስ ይል ደማነስ ጀርሻ ደማነስ ደማነስ ሲጀምር እንትና ያጥወለው ላይ በቃ ያዞራል መታረገው ነው መታጣው ቁንጭ ብለ ብድግ ስትል በቃ ያለበትን አጣቀም ውሃ በብዛት ጠጣ ውሃ ጠጣበት ይሁን ይጠጣው ስለጣው ነው ስለጣኛ እጅ ታየኛል እኔም ልጠይቅ ነው ደረ ማህፀን እንዴት ያደርጋል ማህፀን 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 የዛሬ 2 አመት ተኩል ገደማ ነበር ያዘኝ ማህፀን ያው አቃጥላል አቃጥል ነው ጋት አለው መሸክሸክ ነው እዛ መዳለቱ ማለሽን ብዙም አስቸጋሪ አይደለም ወንድ በሽታ ማን አደረገው የሴት እኮ ነው ማዘን የሴት ነው እንዴ? የሴት እኮ ነው። ማዘን በቃ ይዞኛ አቅም እሱ በሽታ ብቻ ነው በቃ ይዞኛ አቅም በተረፈ ግን በቃ መድኃኒት መውሰድ ነው። ሌላ ጥያቄ የሆነ ነገር ልጠይቀው እንትን እንዴት ነው እንትን ማለት ነው እንትን ይሄ እንትን ሲጀምር እንዴ ያው እንዴ ማ ዘበኛው ቆፈለልኝ በእናትህ ዘበኛው ቆፈለው ውይ በእናትህ መጣ እኮ መጣ በእናትህ ዘበኛው ቆፈለው አቤት ደባለና ተነስ ተገለባበት ነው ያመታይ ስብሰባ አለ በእናትህ ተከራይ ነገር ለተከራይ አመታይ ስብሰባ ያ መንፈቅ ስብሰባ ተከራዮች አንድ ሰው እንዳይቀር በሙሉ አንድ ሰው እንዳይቀር ያዚህ ግቢ ቤት ተከራየ ሆናችሁ የአከራይ ስብሰባ ስለሚደረግ ጠቅላላ እንድትገኙ ተብላችኋል። ወርባሬ ቦክሶ ፈረንቲ ሁሉም እንዲገኝ የፈረሰው ቤቱን ሂሳብ ይጨምራል ወይም ይባረራል ተብለዋል። አዎ አንድ ሰው ይኸው ተነግሯል። በላይም በታች ፈረንቲ ስብሰባ አለ። ወጣ መህር የለም ወረቀት ማንበብ አይደለም ጌቶ የተሰብሰቡ ብሏል። ትሰበሰባለ አንተ ማነ ቀዩ ስድስት የሰማ ነው። አዎ ዝም ብሎ ማነ ሴት ማንጋጋት አይደለም ስብሰባ ስትባል በቃ ሰማ ነው። አዎ እንደዚህ አንተ ደግሞ ማነ ዲው አመት ደብደብ አረባክ እንደው ይሄን ቦክስ እንደው ወይ ይጣቀማል ማነ እዛ ፎቅ አለ ማነ ሰምታል። አንድ ሰው እንዳይቀር ሰምታ ነው ባካችሁ ሰባሰው ደግሞ ያው ጉዳይ አይደለም። አረ እዚህም ደግሞ አይቶ ወይ
ምን ቆይ ልጅቱን ወጫቁ ማሰ ነው እንዴት ነው አይ በቃ ጨረስኩኝ እኮ እንደዚህ አይነት በቃ ጨረስኩኝ በቃ ራስን ማወቅ በቃ ራስን ማወቅ ራስን አውቆ በቃ የተመሰገነ ነው ራስን አውቆ ራስን አውቆ አላቆኒ ምኩ ራስን አቃለሁ ለምሳሌ አሁን ስሜን አቃለሁ ያባቴን ስም አቃለሁ ያያቴና ይቅርና አይደለም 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 አረብ የጤንነት ራስን ማወቅ ነው የምለው እና ለዛ ብዬ እና ጓደኛ አጭራሱ ደሞ ማልኩኝ ምያለ ከመከስፋት ባይደለም ታውን ደቂቃ ሰዓት ጀምሮ ራስን አቀፈኝ ነው ንሳ ገቡ ማለት ነው አጭራስኩኝ ራስን ለማወቅ መራራት ነው እና እኔ የምለው ቆይ ቆይ ጌታው እርሶን የሚፈልግ ሴት ቢመጣስ ስቶፕ አርጓል ስቶፕ አርጓል ስቶፕ ስቶፕ ጥሩ ነው ማወቆትም ጥሩ ነው ስቶክ ይያልኩ መልሳለሁ ሞካርጉ በጀጀባ ተቀበሏችሁ ሞካርጉ አጨጭጉ አንዴ ፈረጃ አጨጭጉ ስታንዳፕ አመሰግናለሁ አመሰግናለሁ ስታንዳፕ ስታንዳፕ እንቺም ስታንዳፕ እናንተም ስታንዳፕ አመሰግናለሁ እርሶም ስታንዳፕ አመሰግናለሁ ተዋለ በ ሁሉም ተሟልቷል? እስቲ እንግዲህ አያ ምቆላል መጥቷል ምቆላል አለ። አዎ የቀራት አለ ይሁን። አረ የቀራለ የቀራለ ወርባሬት አለ። ወርባሬ ተወርባሬ ወጣተው ግደለ። እሺ ወንድሞቼ እናቶቼ እናቶቼ ስንት ተራራና ቁልቁለት ወንዛ ወንዛ አቋርጣችሁ መጣችሁ እዚህ የአመታይ የመንፈቅ ስብሰባ ግምገማ ላይ ስለተገኛችሁ በባለቤቴ በኔና በልጄ ስም እንዲሁም በጋራርስ ለማመሰግናለሁ አመሰግናለሁ አመሰግናለሁ የዛሬው ማነው በርባሪ ነው እንዴ አዎ እሱ አይሞላለት መከና መጣለ አዎ ራስ ነው አዎ ስብሰባው ስለሚያልቅ ቁልፍ ጠያቂ እንዳይመጣ እንዳይሰው እሺ ቁልፍ ቢመጣ ምንድነው ምንድነው አረ እንደምን ምንድነው ማው መጀመሩ ነው እስቲ ሊያልቅ ትንሽ ነው ቀረው ሊያልቅ ምንድነው እንኳን የመጣለ አንተ ጉዳይ ነው ምጨቃጭቅ ነበር ዛሬ ጀምሩ የሽንት ቤት ቁልፍ ለማንም ሰው እንዳይሰጥ እንዴ እዚህ ጋር እዚህ ጋር እንዴት ምንድን ለምንድነው ቁልፍ የሚከለከለው እንዴ ለምንድነው የሚከለከለው ይሄን ነገር እኮ መነጋገር እኮ ወርወር አይ አትምወርወር ዝም ብለህ ባካ አትምወርወር መወርወር በቃ ማን ጀመረ ስብሰባውን ከና ቃል ጀመርንም እሺ እሺ የዚህ ግቢ ተከራዮች የሆናችሁ ጥሪያችንን አክብራችሁ ስለመጣችሁ እናመሰግናለን የዚህ የአመት የመንፈቅ ጉባኤና ግምገማና ስብሰባና የመሳሰሉት ነገሮች በሙሉ ስንጀምር ከማን እንጀምር የሚል ጥያቄ እኔና ሷ ተወያይተን ከራሳችን ከቤታችን ይጀመር መጀመሪያ ራሳችንን እኒ ወደሚለው ነው ሄድነው አጠፋን ይሄ ሲሆን አመሰግናለሁ ይሄ ሲሆን ከኛ እንጀምር ብለን ስንል ከማን እንጀምር እኛ ማለት እናማን ነን ይሄ ሰው የኛ ቤተሰብ ነው ቅጥር ነው በእኛ ስር ነው ጋረድ አቤት ለመሆኑ አንተ ጋረድ ጋረድ ላይ የሪፖርት የተደረገብህ ምን አስቀየም ያለው እኔ እስኪ ምን አስቀየምኩ ወይ ለሞትኩት እንድንኖር ሰደሞ እንደው እኔ ምን አስቀየምኩ ነገር አለ ዋከልክ ይያቃለሁ ዋከልከልኩ አባ የኛ ነው ተከዜ የኛ ነው አዋሽ የኛ ነው ቡልቡላ የኛ ነው ምን ነው ልብሰን እንኳን ብትታጠብ ጋረት እኔ ላንተ ክፉ ነኝ በላ እግረን ታጥበታ ካለ ካልታጠብኩ አስቆርጠው በቃ አይ ጌቶች መቼም እንደው ስም ሆኖብኝ ነው እንጂ ደሞ አንድ አንዴም ለቆጣሪው ምያዘንኩ ነው እኮ እንደው ዋው ነው እንጂ ልክ ነው እኔ ቅዱስ ዋኒስ ነው የሚነካኝ እንዴ በጣም ያሳዝናል የዚህ አመት ያንተ አስቀያሚው ባህሪ ይሄ ነው እሺ ሁለተኛውን እንቀጥላለን በሱ ላይ ተቃውሞ ያለው አለ አዎ ሁለተኛው ኮረንቲ እንዴ ደሞ ነው ምን አደረው ምንም አላደረከም ያለው ሁኔታ ነው የምንነጋገረው አንተ ትልቅ ሰው ነህ ባለሙያ ነህ ምብራት ትሰራለህ ትቀጥራለህ ትቆርጣለህ ትበጥሳለህ ታበጣጥሳለህ ብዙ ድርሻ ያለ ሰው ነህ ግን በዚህ ሁኔታ ላይ ያንተ ቴፕ መቼ ነው የሚቆመው የቤትህ የሊት እንዲው እየየ እንዳለ ነው ቴፕ አይቆጥርም ቴሌቪዥን እስከ 6 ሰዓት ነው ያንተ እስከ 11 ሰዓት እሺ እንዳለ ነው የሚነገው እሺ የሚለውን እየተከተለ ይኸውልሽ አሸነፈም እኮ ሶስተኛ በል መብራት አታጠፋ
መብራት የዋዳውም የመኝታ ቤቱም በዚህ ላይ ደግሞ የስጋ የታምፖል የምትሰጠው ምን ስለሆንክ ነው አንተ? መቶ ሻማ በየክፍል ደምቀረ ተው እና አንተ አንባባስ ወደ አንባባስ ተው ተቆረ አይ በሳጩ ባኮትን ጤናውትን ያሰቡ ያ ያንጓጥጠኛል እኮ አታውም እንዴ አንቺ? እሺ መልሳለ እስኪ ሀቅ ነው ካላችሁ በጭብጨባ ገለጡልኝ። እሺ እኔ አስተካክላለሁ ጥፋት አለ ማለት ነው እኔ አስተካክላለሁ ቦግ እንዳረካሳድረው ግድ የለም እኔ እጓዳለሁ። ሶስተኛ እንቆላል እንቆላል አንተ ጋር ነኝ። እንቆላል ከዚህ ቀደም የነበረውን ባህሪ አሻሽሎ አሁን ትልቅ ሰው ሆኗል ጥሩ ሰው ሆኗል ተስተካክሏል እና በእውነት ደስ የሚያሰኝ ነው። ቀደም ሲል መታመላልሰው ችግር ነበረብኝ ብለኛል ብዙ ታመላልስ ነበር ታስታውስ እንደሆነ። በእውነት እንቁላል መስለህ አመረህ ብዙ አመላልሳል በግቢው ውስጥ እኔም እንኳን እንዳንተ እዚህ ግቢ ላይ መብቴን አላወጭኩም እንዳንተ እንኳን እኔ አልተጠቀምኩም እዚህ ግቢ ምን ነበር ያመኛል ያልከው? አዎ ችግሩ ትንሽ ደምብዛት ነገሮች ነበር አይደል? ደምብዛት አይደለም ያንተ ያየነው ሁላችንም የገመገመነው ሴት ብዛት እንዲህ ስታመላለስ ተጨንቄ ይሄ ልጅ ምን ላርገው በዚህ ሰውታ በዚህ ሳስገባ ምን ላርግ ለሱ ስለ የቀለበት መንገድ ግቢው ስላሰራው ወይስ ከማለት ደርሰን ነበር። አሁን ግን ትታል እኮ ትታል። አዎ ትታል ጠባይ መስተካከል ታይቶ በግቢው ተወሰነው ቤትየም ጉርድ ቀሚስ አርጋ መንቀሳቀስ ጀምራል። ሻንተ ባሪ መስተካከል ስለታየ ነው መቃነ ጭልጫቦ ተንቁላል ለዚህ ነፃነት አገኘ። አዎ እሺ አሁን እንግዲህ ወደ ማን ነው ምን ሄደው? ልብስ አጣቢ ምን አራኩ ጠጄ በእውነት በጣም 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 ነው ያዘንብሽ እንዳንል ግራ ገብቶናል። የተደሰትንብሽ እንዳንል ግራ ገብቶናል። ያዝናናሽን እንዳንል ግራ ገብቶናል። ምክንያቱስ የት ሀገር አይነት እንደሆነ አይታወቅም። ወንዝ ላይ ሰው ሲያጠባ አይተናል። ወንዝ ሲታጠብ አይተናል። በኩሬም ላይ ሲታጠብ አይተናል። ባምቧ ላይ ሲታጠብ አይተናል። ቦርባሪ አንተ ላንደሪ ሲታጠብ አላየ አይተናል። ላንደሪ ሲታጠብ ያንቺ አስተጣጠብ የተለየ ነው። ዳንስ ይሁን ውዝዋዜ ይሁን ምን ይሁን አልታወቀም። እንደው ምትዩ ነገር አለ ምንም አለለው አለኝ ስለሷ እስቲ ተጨማሪ ሐሳብ ትረሽ እርሶም እኮ ወደውት ያውቀዋል። እንዴት እንደው ለነገሩ ማለት ይሄ ያስተጣጠባን ሁኔታ እንዴ? አዎ በጣም አሳሳቢ ነው። አዎ የሷ ጉዳይ በጣም አስቸግሮኛል። እኔ የአባይ ወንዝ በሸዋዬ ቤት በኩል ነው የሚያልፍ የተባለ ይመስል ጣና ነው ግቤ ተተከለ ይመስል ውሃውን ከከፈተች መዝጊያም የላት። እንዴ መክፈት እንጂ መዝጋት የታቃለች? ምን ጋር መዝጊያውን ሲሰጠኝ ነው ባምባው እና ይሄንን አስተካኪ የት ሀገር የትኛው አውራጃ አስተጣጠብ እንደሆነ ራስሽም እንጣቀው ይመስላል። እኔ ጋረድ ሲሰጠኝ መስገብ ጋረድማ በትተው ይሻላል። ጋረድ አቤት። ጋረድማ ከሷ ጋር በቀደም ዘጋ። አንተ ማን ነው ዘፍዛፊ? ማን ነው አለቅላቂ? ማን ነው አስጫረገ? ጥበቃ አንዝ ብላ ተከተልም እንዴ? አይ እንዴ እርዳታ ነው ዘፍዝፈልኝ ጭመቅልኝ እንት ይዘፍዝፍ በል ጻፈው። በደንብ አርገ ጻፈው። ለመጨረሻ ጻፈው። አይኔ ያየ ጻፈው። ምን ይላል? በል ጻፈው። ሁሉንም ነገር ልቅም አርገ እንዳትሳሳት። የኮረንቲንም የእንቁላልንም ጻፍ። ተነጋግረን ነበር። ሰማል እንዴ ሷን ካይ ተቃውሟላችሁ? አስተያየት እስታሁን ጥሩ ነው። እሺ አሁን በጣም አሳሳቢና አሳዛኝ ግምገማ እናደርገው ቦክሴ ላይ ነው። ደሞ እኔ ምን አጠፋው እዚህ ቤት? ቦክሴ ቤተሰቦችህ አባረው ነው እኔ ጋር መጣሁ እንዴት ነው? ጠዋት ተነስተህ ግንቡን የምትቀጠቅጠው ከኔ ቤት ግድግዳ ጋር ምን አይነት ጸብ ነው ያለው? ምን አይነት ጸብ ነው ያለው? አንተ ትሬሊንግ ጋር ሰራም እንዴት ነው? ከግድግዳ ጋር ነው ትሬሊንግ? ለመሆኑ ከማ ጋር ተደባደበ ነው በቀደም የወደቀው? አይታችሁታል እናንተ ሲደባደብ ሲመታ አይታችኋል? ቲፎዞ ብለህ ግቢውን ሰው ነቅላ ወጣ። ከጥላ ጋር ትጣላ፣ ከጥላ ቢስ ጋር ትጣላ። የገባን ነገር የለም። ወድቃ ሳምንት አስታመመ። ከማ ጋር ነው የተጣለው? ኮረንቲ ከማ ጋር ነው የተጣለው? እኛ ላየን ምንም ነገር ወድቆ ነው። ተራሱ ጋር ነው። እንደው የምታስተካክለው ነገር ታለ? ስፖርት ነው ወመልህ። በሸነፍ ማሸነፍ እኮ አለ። ደግሞ ድሮ ቦክስ በኪሎ ነበር።
አሁን በግራም ሆነ እንዴ እንዴት ገባ ያሰኛል አይ ቢት አባት ምን አባት ይደረስ ወለ ነው እንዴት ነው ስታሳብ ታለ እዚህ ላይ ለመሆኑ ባህል ሚኒስቴር ያውቃል ያውቃል እና ይሄም ነገር መጣራት አለበት በርግጥ ሂሳብ ላይ ደና ነ ግን ግንቤን ተው ግንቤን ተው ተቀበላለሁ በመዳን ያለም ይያለው ግንቤን ተውልኝ ተቀበላለሁ ተጨማር ያለሽ አረ እናቴ እዚህ ደሞ ይሄ አስፖንሰር ነው ስፖንሰር ይቀርታ ስፖንሰር ያልተከስ ነው በየማል ነበር ቃል የገባ ነው ግን የግዜ ጥረስ ለነበረ ነው ይሄንን ስብሰባና ግምጋሞ እና መሳሰሉትን ውይይቶች ስፖንሰር ያደረግልን ኤምቢ ቆርቆሮ ፋብሪካ ለኤምቢ ቆርቆሮ ፋብሪካ ወቀለጭምጫቦ በኤልኤስ የእንጨት መሰንደቂያ ሁለተኛ ደረጃ ስፖንሰር አርጓል አንተ ምን ሆነ ነው ይሄውላ ደስታና ፈንጠዝያ እዚህ ግቢ ሲደረግ ማታጨበጭበው እኔ ቀናት ነው ለምን ተደራጁ ነው ለምን ተሰባስ ነው እንዴ ያራ አይደለም ትላንትና እዛ መሰራበት ቦታ በአንድ ሆኖ ተጣል በእንትን በመቀርቀር ያጀን ሰብራይ አንተንና ካህሉ አይ ቀላል ነው አሁን ድና ቀላል መደብደብ ላንተ ቀላል መደብደብ ላንተ ቀላል አጅ ወቀለ ጭብጫቦ ለድብዳቦ ለድብዳቦ ወቀለ ጭብጫቦ አንተው ግዜ መደብደብ ነው ደግነቱ የዛሬ 15 ቀን ካንገት በላይ ነበር ከዛ በታች ወደ ደረታ አካባቢ አሁን ቁርጭምጭሚትን በየቀኑ አንተ ቡጢ ለመሆኑ መታታቃለ ምን ሰው ለምን ይወልሽ እና መሰግናለን እሺ ቀጥሎ ወደ የሚሄደው ከስፖንሰሩ ቀጥሎ ደግነት አንተ ጣጣን ጨርሰ ስለምትመጣ እኛም ጋር ጸው ስለማልደርስ ትተናል እሺ ዋናው ግቢው አሳዛኝ እንዲሁም አሳሳቢ አልፎም ተርፎ እንቶ ፈንቶ የበዛበትና እዚ ግቢ ላይ ጣት ያስቀጥሰረ ጉዳይ አለ ጣት የተቀሰረበት ጉዳይ አለ የቦርባሬ ሁኔታ ነው ቦርባሬ ደሞ ምን አረኩኝ ቦርባሬ ምን አረኩኝ ምን ታደርጋለህ እስኪ ቦርባሬ እውነቱን እንነጋገር ቤተሰብ ጋር ያለህ ግዜ ስንት ግዜ ነው በቀን ሽንት ቤት የምትሄደው ስለተጣዳ ስለግቢው ምናምን አይደለም እየተጠራ ነው ምንድነው ነገሩ አሁንም እኮ ግቢው ላይ እኮ ነው ያለነው ከግቢያ ነው ሽንት ቤት እኮ የዚህ ግቢ እኮ አንዱ አካል እኮ ነው ቦርባሪ እንዴት ነው አንተ ነገር እኮ እኛ አልቻልንም እስኪ ተጨማር ያለሽ አዎ አለኝ እስኪ ነገር ያንቺም ይሰማሽ በሱ ጉዳይ አንጀቴ ቅጥል ልብሏል ከልክ በላይ እስቲ አዎ በቀን 7 ጊዜ ሽንት ቤት አዎ ጋረድ እንደው ማጽዳት እስኪ ሰለቸው ድረስ እንደው አቀጭ ሲመላለስ ነው የሚሆነው የጻፍክ ነው ጋር አዎ የጻፍክ ነው እና እሱ ጉዳይ ሊታይልኝ እየጻፍክ ነው ወይ? ሽንት ቤቱን ነው ያከራየው? እስኪ ዝም በይ። ወይስ መኖሪያ ቤቱን ነው? ዴ ነገር አብርጂ ስብሰባው እኮ ነው ያለው። እየጻፍክ ነው? ጌቶችን ማንበብ ማንበብና መጣፍ እኮ አልችልም። ማንበብ ነጽፍ? ምንድን ነው ታሬ ዘተከሽ ለምት ቆመው? ሄዶልዛ። ሄዶልዛ። ካላ ባይት ኮላቁ። ሄድ ኮላይ። እንዴ? እስታው እንዳለ ደምስሶታል እኮ ምን ማልጻፈም እኮ። እና በሩ ጋር ሄድ ባድርጋቁ። እንደ ሀቀጅ እየተመላለሰ ይሄ ዘበኛ ማጽዳት እስኪ ሰለቸው ድረስ እ? የሱ ጉዳይ ማመታየት አለበት ማውጣት ቤቱን ነው ተከራየው መጸዳጃ ቤቱን ነው እስቲን መልስልኝ ለምንድን ነው ለኔ መጮህብኝ ለምንድን ነው ተነስተታችሁ እንትናገሩ ከመሬት አልተነሳንም አይደለም ከመሬት አልተነሳንም አይድረስባችሁ አሁን ቁልፍ ይሄ አላልኩ ባክሽ መጣልሽ አሬ ወደዛ አይ ቁመና ብላሽ ነው ውሃ እየደፋ አንደው አረ ጥዳትን አይነኝ እንዴ አታጠብኩ እንዴ ወንደው አንደው እንዴ ምን ጋሸንቁላል ሰላም ነው እንዴ ወይ ምን ብለውኝ የባህሪ ለውጥ አምጥቻለሁ ብለው በጉባኤ ተናግረው ተጨብጭበውለት ተብሎለት እንደገና እንዴ መሽካልኩኝ እንዴ ማየት ማመን ነው ጣጣዬን ጨረስኩኝ እኮ አሃ ጄ አረ ማየት ማመን ነው አረጋተው ነው እርጎ እኮ ዝም ብሎ እርጎ አልተባለ እርጎ ለመሆን ተሰቃይቶ ነው ከዛ በኋላ ተረጋግቶ ነው እርጎ የሚሆነው አይ ትብር ጌቶች እሜትዬ ጋሸ ታሰሩ የምስራች
በላይም ያላችሁ ተከራይ በዚህም ያላችሁ እልል እያላችሁ ውጡ የምስራች ምስር ብሎ በላይም በታችም ያላችሁ ታሰሩ ጋሽ እልል እያላችሁ ውጡ እንጂ Zane!